የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር ዩንችሲር ከኢትዮጵያ ወደ ኤርትራ በግዳጅ እንዲመለሱ ተደርጓል ስለተባሉት ኤርትራውያን አስተያየት እንዲሰጥ በአሜሪካ ድምፅ ለቀረበለት ጥያቄ በላከው ምላሽ ተቋሙ እንዲህ አይነት ያልተጣራ መረጃ እንደደረሰው አስታውቋል ዩንችሲር በኢሜይል ምላሹ የተወሰኑ ኤርትራውያን ስደተኞች በግዳጅ ወደ ሀገራቸው ተመልሰዋል ተብሎ ስለተሰራጨው ያልተጣራ መረጃ አውቃለሁ ብሏል ማንኛውም ስደተኛ ሳይፈልግ ወደ ሀገሩ እንዳይመለስ ለማረጋገጥ ከሚመለከታቸው የስደተኞች መሪዎችና ማህበረሰቦች ከኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት እንዲሁም ከሌሎች መንግስታዊ አካላት ጋር በቅርበት እየሰራ እንደሆነም ዩንኤችሲአር አመልክቷል እንዲህ አይነቱ ድርጊት አለም አቀፍ የስደተኞችን ህግ የሚጻረር መሆኑንም ጠቅሷል ዛሬ ለአሜሪካ ድምፅ አስተያየት የሰጡ ማንነታቸው እንዳይጠቀስ የጠየቁን የኤርትራ ስደተኞች ደግሞ ቤተሰቦቻቸው ከአራት ቀናት በፊት ከአዲስ አበባ ወደ ኤርትራ በግዳጅ እንዲመለሱ መደረጋቸውን ገልጸው አሰብ ከደረሱ በኋላ ለኤርትራ የጸጥታ ኃይሎች መተላለፋቸውን ሰምተናል ብለዋል በትናንትና ውለት አስተያየት የሰጠን አንድ ማንነቱ እንዳይጠቀስ የጠየቀ ኤርትራዊ ስደተኛ ከአዲስ አበባ ተይዘው በግዳጅ ወደ ኤርትራ እንዲመለሱ ከተደረጉት ውስጥ ታናሽ ወንድሙ እንደሚገኝባቸው ተናግረዋል ወንድሙ የተወሰደው ለአንድ ወር ከሁለት ሳምንት ታስረው ከቆየ በኋላ እንደሆነም ገልጿል በተዘጋጠመ ሁነታት መንቀሳቀስ የብልኩምን ይሎሚያም ይዘማ ህጋዊ የመንቀሳቀሻ ወረቀት የላችሁም ብለው ነው ይዘው ያሰሯቸው የወንድሜ የመንቀሳቀሻ ወረቀት አልታደሰም ነበር በትግራይ በነበረው ጦርነት ምክንያት ከዛ ተፈናቅለን ከመጣን በኋላ ወረቀታችን አልታደሰም ለምን ብትለኝ የስደተኞችና ከስደት ተመላሾች አገልግሎት ወረቀት አያድስልንም ነበር ስለዚህ ምንም ማድረግ አልቻልንም በዚህ ምክንያት ተይዞ ለአንድ ወር ከሁለት ሳምንት ያህል ታስሮ ቆይቷል በጉዳዩ ላይ ለአሜሪካ ድምፅ አስተያየቱን የሰጠን ሌላ ኤርትራዊ ስደተኛም ወደ ኤርትራ እንዲመለሱ ከተደረጉት ሰዎች መካከል ከልጆቻቸው ተነጥለው የተወሰዱ እናቶች እንደሚገኙባቸው ጠቅሶ እርምጃው በሌላውም ስደተኛ ዘንድ ስጋት መፍጠሩን ተናግረዋል ኤርትራዊ ስደተኛ በጣሚ አብራድ ምክንያቱ የኤርትራ ስደተኛ በአሁኑ ጊዜ ጭንቀት ውስጥ ነው ያለው ምክንያቱም ምናልባት አሁን የተጀመረው ኤርትራውያንን የማባረር ድርጊት በቀጣይ ወደ ሌሎቻችንም ይመጣል የሚል ስጋት አለብን መንግስት ኤርትራውያንን ከአዲስ አበባ የማባረሩን ድርጊት ሊቀጥልበት ይችላል የሚል ፍርሃት ይዞናል አሁን ለተባረሩት ሰዎች ምክንያቱ ምን እንደሆነ ግልጽ አለመሆኑ ደግሞ ስጋታችንን ጨምሮታል የኢትዮጵያ ሰብአዊ መብቶች ኮሚሽን ቅዳሜ ባወጣው መግለጫ ኢትዮጵያ ውስጥ ይኖሩ የነበሩ ሁለት መቶ የሚሆኑ ኤርትራውያን በግዳጅ ወደ ሀገራቸው እንዲመለሱ መደረጋቸው እንዳሳሰበው አስታውቋል። ኮሚሽኑ አድራጎቱ በስደተኞችና ከሌላ ጠያቄዎች ደህንነት ላይ ስጋትን የደቀነ እንደሆነም አመልክቷል ችግሩ ከስደተኞች ምዝገባና የህጋዊ ሰነዶች እድሳት አለመኖር ጋር ተያይዞ የተፈጠረ ስለሆነ አገልግሎቱ ፈጥኖ እንዲጀመርም ጥሪ አቅርበዋል የኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት እሁድ ዕለት ባወጣው መግለጫ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን መግለጫ ለስደተኞች ደህንነት እየተወሰደ ነው ያለውንና ዘርፈ ብዙ ሲል የጠራውን እርምጃ ከግምት ያስገባ አይደለም ብሎታል ወደ ኤርትራ እንዲመለሱ የተደረጉት ሰዎች ስደተኞችም ጥገኝነት ጠያቂዎችም አይደሉም ያለው የስደተኞችና ከስደተ መላሾች አገልግሎት ከእነርሱ ጋር በስህተት ተወስደው የነበሩ አራት ስደተኞች ግን ወደ ኢትዮጵያ እንዲመለሱ መደረጋቸውን ገልጿል ትናንት ለአሜሪካ ድምፅ አስተያየት የሰጡት የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለ በበኩላቸው ሰዎቹ ስደተኞች አሊያም ጥገኝነት ጠያቄዎች ባይሆኑም በግዳጅ መመለስ አልነበረባቸውም ብለዋል አራሬስ የሚባለው የመንግስት ተቋም እነዚህ ስደተኞች አይደሉም ወይም ጥገኝነት ጥያቄዎች ሳይሆኑ ከህግ ውጭ አገር ውስጥ የገቡ ናቸው ነው የሚል በህገ ወጥ መንገድ አገር ውስጥ ገብተዋልም ከተባሉ ፍርድ ቤት ቀርበው በህግ አክባብ። በህገወጥ ወጥ መንገድ ነው የገቡት ከተባለ በዛ አግባብ መሰራት ነው የሚኖርበት ነው የኛ አቋም የኢትዮጵያ ሰብአዊ መብቶች ኮሚሽን ለስደተኞቹ በግዳጅ መመለስ ምክንያት ሊሆን ይችላል ያለውን የጥገኝነት ጠያቄዎች መዝገባና የሰነድ ማደስ አገልግሎት መቋረጥን በሚመለከት የተጠየቀው ዩኤንኤችሲአር የአዳዲስ ኤርትራውያን ጥገኝነት ጠያቄዎች መዝገባ ከቆመ ሶስት ዓመታት እንዳስቆጠረ ጠቅሷል በጦርነቱ ምክንያት ከትግራይ መጠለያ ጣቢያዎች ተፈናቅለው ወደ አዲስ አበባ ለገቡ ስደተኞች ግን በኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት የመታወቂያ ሰነድ እንደተሰጣቸው ገልጿል ከትግራይ መጠለያ ጣቢያዎች ተፈናቅለው አዲስ አበባ ከገቡት 43,000 ስደተኞች 22 ሺዎቹ ሕጋዊ ሰነድ እንደተሰጣቸውና በዚህም የተለያዩ አገልግሎቶችን እያገኙ እንዳሉ በኢሜይል ምላሹ ጠቅሷል ኢትዮጵያ በአሁኑ ሰዓት ከሱዳን የተፈናቀሉ 7,600 የኤርትራ ስደተኞችን መቀበሏንም አመልክቷል ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ